shots pulled. The shots pulled. The shot FM and the one met about. Come on, Surab, the Kenny Gar, the Metsababe. ትላንት ምሽት የተደረጉት ሁለት ጨዋታዎችን እንመልከት። እንግዲህ አርሰናል እድለቢስ ምሽት በብለኗል በጨዋታ አቀራረብ እንግዲህ የተሻለ መነቃቃት ላይ የሚገኝ የነበረው አርቴታ ትላንት አልሆነለትም። በተለይ ሉዊስ ኮጣ በኋላ ጨዋታው ተበላሽቷል። ከዛ በበርንሌ ነው እንግዲህ ተከትሎ ወጣ። በኋላ እንግዲህ ያለው ነገር አከተመ። እንደውም እኔ በዚህ ጨዋታ ላይ የውልቭስን ደካማነት እየተመለከትኩት ምክንያቱም ማንቸስተር ዩናይትድን እንግዲህ እንመልከት በተቃራኒ ነው። አንድ ቀይ ካርድ ሁለተኛው ደቂቃ ላይ ተጫዋች ወጣ። ከዛ በኋላ ጎሎችን ማዝነም አይቀጥሉት። እንደውም እኮ አርሰናሎች አንድ ሁለት አጋጣሚዎችን አግኝተው ተበላሽባቸው እንጂ ሁለት ለሁለት የሚያልቅበት አጋጣሚ ሁሉ ነበርና የውልቭስን ደካማነት ነበር ለትላንት የተመለከትኩት። ጭራሽ ሁለተኛው ቀይ በርንሌ ነው ሲወጣ ጎል ማግባት እንኳን ተሳናቸው እና የበለጠ እንግዲህ 9 ጎል ተመለከትን ማታር። ከዛ በፊት ግን ወልቭስ 2 ለ1 ተጠናቀቀ። ከዛ በኋላ 2 ለ1 ካለቀ በኋላ እንግዲህ አርሰናል በ8 ተጫዋች ተጫውቶ ደስታቸው እንዴት እንደገለጡ የወልቭስ ተጫዋቾችና ከዛ የበለጠ 5 እና 6 ጎል ማስቆጠር ይችሉ ነበር። በጣም ክፍት ነበር መከላከሉ ላይ። ኖባማንግ እየተመለሱን ቢጫወቱም ያንን ክፍተት ግን መድፈን አልቻሉምና ተቀየሮ ገብቶ ኦባ አዎ ልክ ነው። መጀመሪያውን 11 ለ11 ይያሉ ዌስት ማን ነው ወልቭስ ወልቨርሃምፕተን ብዙ ደካማ ጎኖች ነበሩት 11 ለ11 ቢያሉ። ማንቸስተር ዩናይትድ በኋላ 9 ጎል ስላስቆጠረ የጎሉ ነገር ይነስብን ይብዛብን እሱ ጉዳይ ሳይሆን አሁን እዚህ ጋር ወልቭስ የሰሞኑን ነገር ካየ ይሄኛው አመት ጥሩ አይደለም። ወልቭስ ካለፈው አመት አንጻር የሚያስፈራ ነገር የለው። ምናልባት የራውል ሂሜኔዝ መውጣት በጎሉ ላይ ተጽዕኖ ሳያሳድርበት አልቀረም። የነ አዳማ ትራውሬ በጣም አይታል። አዳማ ትራውሬን ብቻ የምትከታተል ከሆነ እሱ አካባቢ ኳስ በሚደርስበት ጊዜ ተጋጣሚዎች ያወቁበት ይመስላል። ስፔስ አይሰጡትም። ስፔስ ከሰጠው ይሁን አንድ ጊዜ ኳሷን ነካ አድርጎ ከጀርባ ከገባ ክፍተት ካገኘ አለቀ አትደርስበትም። ትላንትና ግን አንድ ኳስ እንኳን ስፕሪንት ሳያደርግ ነው የጨረሰው እንዳየሁት። አንድ ለብቻው ክፍተት አግኝቶ ይጀምራል ያቋርጡታል። ቶማስ ፓርቴ ሁሉ ጥፋት ሲሰራበት ነበር። በተለይ ቶማስ ፓርቴ ወደፊት ጠጋ ብሎ ወልቭስ መልሶ ማጥቃት በሚጀምርበት ጊዜ ኳስ ትራኦሬ ጋር ሲደርስ ፓርቴ ጥፋት ይሰራበታል። ሌላም ተጫዋች ሲያገኘው ነካ ያርግ ይጥሉታል እና አውቀውበታል አሁን ይመስላል። ያንን ተጫዋቹ አንድ ከባድ በጣም ጠንካራ ጎን የምትለው አንድ ጅግ በጣም ፈጣን የሆነ ከኳስ ጋርም ያለ ኳስም የሚሮጠው ነገር ነው። የበለጠ ደግሞ ከኳስ ጋር ያለው ፍጥነት በጣም አስደናቂ ነው። እንግዲህ በጣም ከሚገባው በላይ ፈጣን ነህና ፍጥነትን ለመቀነስ ስልጠና ገበ የተባለ ተጫዋች ወይ እንደዚህ አይነት ተጫዋች አይተታቃል። ሌሎቹ ፍጥነት ለመጨመር ነው የሚጫወቱት፣ እሱ ደግሞ ፍጥነት ለመቀነስ ቀነስ አድርጎ ከመጠን በላይ ሲሆን ፍጥነት በራሱ ጉዳት አለው በሚል እንዲቀነስ የሚደረግ እንዲህ አይነት ልምምድ ሲሰጠው የነበረ ተጫዋች ነው። እና ወልቭስ እንደ ቡድንም ያለፈው አመት አእምሮ አይደለም ያለው አብሮት ያ ጠንካራ አእምሮ ሁሉን እናሸንፋለን የሚለው ቀጣ የሆነ የማይዋዥቅ የሚያስፈራ ነገራቸው ከላያቸው ላይ ተገፍቷል። ራውል ሂሜኔዝ ትላንት በትሪቡን ነበር። በዚህ በራስከል መሰንጠቅ ምክንያት ከጨዋታው ውጪ ሆኖ ሆስፒታል ብዙ መቆየቱ ይታወቃል። አልተመለሰም። አሁንም አርሰናሎች ቀሏቸው ነበር አጀማመሩ። ገና ጨዋታው እንደተጀመረ አንድ ሁለተኛ ደቂቃ ላይ እኮ ነው ቡካዮ ሳካ ብረት የገጨበት። ለብቻው በቀኝ በኩል ተነጥሎ ኳስ ያገኘ ለሳካ ጊዜ ቦታ ይሰጡት ነበር። በአስር ደቂቃ ውስጥ 3 ሙከራን ያረገባቸው ከሶስቱ አንዱ ብረት ገይቷል፣ አንዱ ግብ ጠባቂ ይዞታል፣ አንደኛው ደግሞ ተሽሯል ጎል ሆኖ ተሽሯል። በቀላሉ ያ በመስመሮች መሐከል እንደልብ ትጫውታለ ስፔስ ይሰጣል። በኋላ ግን ነገሮች ተቀየሩ። የዴቪድ ሉዊዝ ቀይ ካርድ ግን ስህተት ነው። በመልሶ ማሳያ ደጋግመ ስታዩ ስህተት አርቢትሩ አሁን
ለPGMOL ሪፖርት ሲደረግ ምንም አትጠራጠር ቀይ ካርድ በውጣት አልነበረበትም የሚል ሪፖርት ይጻፋል። ሰሞኑን ሰምታችኋል ኦሌ ገነር ሶልሻየር ከትላንትናው ጨዋታ በፊት ከሼፊልድ ጋር በተደረገው ጨዋታ ማንቸስተር ዩናይትድ ሁለት የዳኝነት ስህተት ተፈጽሞበታል ዩናይትድን የሚጎዳ ሁለት ስህተት ተፈጽሟል በሚል በዚህ በአርቢትሩ ኮሚቴ PGMOL በሚባለው በሱ ሪፖርት መቅረቡን ተንተርሶ አስተያየቱን ሲሰጥ ነበር። እሱ አሁን እንደዚህ አይነት ጥፋቶች ለዋንጫ ምናረገው ፉክክር ላይ ወደ ኋላ ይጎትቱናል ሲል ነበር። እንከን ይሆኑብናል እንቅፋት ይሆናሉ። አርቢትሮች በቪአርም ታግዘው ጥፋት እንደሚሰሩ በሪፖርቶች ላይ ተጠቀሳል። በራሳቸው ሪፖርት በኋላ እንደገና ሲታይ በኮሚቴው ሪፖርት ይሄ ስህተት ነው መሆን የለበትም ይላሉ። እንግዲህ ቪአር ቢኖርም አርቢትሮች በእንግሊዝ ያላቸው ስልጣን ደግሞ ከቪአር ጋር ባለው ግንኙነት ባላቸው የስራ የመረዳዳት ግንኙነት ለነርሱ ውሳኔ የሚሰጠው ቦታ ከሌላው ከፍ ያለ ነው። እነርሱ ከመሰላቸው ሄደው ስክሪኑ ላይ ማየት አይጠበቅባቸው ራሳቸው መወሰን ይችላሉ። ለዚህም ነው ባለፈው በአምና የውድድር ዘመን ላይ ስክሪን ሳይኖር መልሶ የሚያዩበት ስክሪን ሜዳው ዳር ላይ ሳይኖር ይሰሩ ነበር። በቀጥታ ከቪአር ማዕከል እየተነገራቸው ውሳኔ ይወሰን ነበር። በኋላ ያ ነገር ጥፋት እንደሆነ ሲታይ ነው እንደገና የስክሪን ሜዳው ዳር ላይ መጣው። እንደሌሎች ከሌሎች ሀገሮች ለመለየት ሆን ብሎ የሚያርጉ ይመስላል አንዳንዴ አርገውታል ባልልም ይመስላል። በብዙ ነገር ለውጥ ለማለት ይፈልጋሉ። እግር ኳስን በተመለከተ የእግር ኳስ ደንብ አተገባበር ላይ ለየት ማለት ይፈልጋሉ። እና አርቢትሩ ወዲያውኑ ቀይ ካርድ አወጡ። በኋላ ሉዊዝ ወጣ። እንዲያውም የሚመስለው ውሳኔያቸው መልሰው የሚሽሩት ይመስል ነበር። በቪአር ተነጋግረው የሚከልሱት ነገር ነበር የሚመስለው። በኋላ ግን መውጣቱ አልቀረም ወጥቷል። ግን በመልሶ ማሳያ ስታዩት ጥፋት አይደለም የዴቪድ ሉዊዝ እንቅስቃሴ አሁን ብሎ ማለት አዎ፣ በራሳቸው ፍጹም ቅጣት ምሳጥን ውስጥ ከተጫዋቹ ጋር ጎል ያስቆጠረው የበለጠ ድል ካለው ተጫዋች ጋር ሳጥን ውስጥ በሆነ መንገድ ተነካክተዋል። ግን የጥፋት እንዳልሆነ ግልጽ ነው። እና ቀይ ካርዱ ቡድኑን ወደ 10 ዝቅ ማድረጉ ብቻ ሳይሆን ቀይረ የምታወጣው ተጫዋች አሌክሳንደር ላካዜትን ስታወጣ በፊት 9 ቁጥር አጥቂነት ቡድኑ የሚጫወትበትን ስልት ነው አብሮ የሚያጠፋው። ስልት ላይ ችግር ይፈጥራል። ከዛ ደግሞ ግብ ጠባቂው ባንግሌ ነው ደግሞ የሱ ግልጽ ጥፋት ነው። የሱ ይገባዋል። የሱ የዲሲፕሊን ጉዳይ ነው። እንዴት ነው ከሳጥን ውጪ ወጥተህ ኳስ የምትነካው? በእጅ እኔ ግን ረስቶት ነው ወይንስ ምናልባት እግሩን እኮ ሰንዝሯል እኮ እግሩ ያወጣለው ሲል ኳሱ ነጥራበት ይመስለኛል በእጁ የተነካው። አይመስለኝም። እና ወይም ረስቶት እንዴት ይወጣል? መስመሩ ሳይክ ጎኖ መቼም እንደ ግብ ጠባቂ በደንብ የሜዳውን ጂኦግራፊ በደንብ የሚያቅ ተጫዋች ያለ አይመስለኝም። እግሩን ሰንዝሮታል እኮ ግን የራሱን ክልል ምክንያቱም የራሱ ክልል በደንብ ተሰምሮለታል። እንደ ሌሎች አጥቂ አማካዮች የተከላካይ አማካዮች በመስመሮች መካከል በፍጹም ቅጣት ምሳጥንና በመሃል ሜዳ መካከል ምን ያህል ርቀት ያለው ምን ያህል ቅርብ ያለው ይያለ የሚጫወት አይደለምና እዚህ ጋር ግን አራት ማዕዘን አለ የተከበበለት የራሱ ግብ ክልል አለ የፍጹም ቅጣት ምሳጥን የፍጹም ቅጣት ምትክልል የሚባለው ደግሞ አለ 16:50 እና በደንብ ያቋል ጂኦግራፊውን ግማሹ ጨረቃ አለ ይታያል በደንብ። እንደኛ ሜዳ እንኳን ፈዛዛ መስመር አይደለም ያለው ድምቅ ያለ እንዴት ከቶ እንዴት ሊሆን ይችላል? መስመሩን አይሶም ነው የሚወጣው ሲወጣ እንደዚህ አይነት ርምጃዎችን ለመውሰድ አይደል? እና ከባድ ጥፋት ነው የሰራው። በዚህ ምክንያት አርሰናል 9-9 ተጫዋች ጨረሰ። 8-9 በ8 8 ሁለት በቀየ ጥጥ አትፊልድ ተጫዋች ይሆንልሽ በግድ ነው። በዚህ ጨረሰ። በቡድኑ አቀራረብ ላይ ተስፋ የሚያስቆርጡ ነገሮች ናቸው በኋላ የታዩት። በቃ ማሸነፍ እንደማትችል የሚያሳይ በ4-4 አንድ ትጫወታለህ። ሁለተኛው ቀይ ካርድ ሲታይ ደግሞ የግብ ጠባቂ ስታስገባ ሌላ ተጫዋች ስለምታስወጣ በ4-4-0 ትጫወታለህ። በ4-4-0 ስትከላከል ስታጠቃ ደግሞ ተጫዋቾች ስራ ይበዛባቸዋል በጣም።
ወጥሮ በ11 ተጫዋች ስትጫወት ከመታወጣው ጉልበት በላይ እንድታወጣ የምትገደድባቸው የሜዳ ክፍሎች ይኖራሉ ወይም ፖዚሽኖች ይኖራሉ። በዚህ ምክንያት ተሸንፈውቷል እና አርቴታ በጣም የሚቆጭበት የሚበሳጭበት ጨዋታ ነው። ምክንያቱም ጨዋታው እንደተጀመረ ብታዩ አብለጣችሁ ካያችሁ ደግሞ ከረፍት በፊት ያለው አጠቃላይ ጠቅለል ያለው የአርሰናልን ብቃት ካያችሁ ጨዋታውን በደንብ አሸንፎ መውጣት የሚችልበት እድል ነበር። ጎሎች ይስጥ ነበር፣ ጎሎች ይፈጥር ነበር፣ ጎሎችም አስቆጥሯል። ወልቭስ ደካማ ጎኖች አሉት። ለምሳሌ የኒኮላ ፔፔ ጎልን ይዩት። በዛ በኩል በግራ በኩል እንዴት እንዳስቆጠረ ጎል ይሆናል ብለ አስበህ ነበር? አዎ። ኔልሰን ሴሜዶ ከባርሴሎና የመጣው ልጅ የቀኝ መስመር ተከላካይ ቦታ እንዴት እንዳለፈው የሆነ በጣም ፋሲኔቲንግ የሆነ ዋው የሚያሰኝ የሚያስጮ አይነት አስተላለፍ አይደለም ያለፈው። እንደው እየተነካካ እየተንገጫገጨ ነው ያለፈው። እሱን አልፎ ደግሞ እንደገና ደግሞ ከፊት ለፊቱ ያለውን ተከላካይ ማቆም ይችል ነበር። ምን ያህል ወልቭስ በዛ በኩል በመከላከል ደካማ እንደሆነ ነው የሚያሳየው። በደካማ እግሩን ያገባው ኒኮላ ፔፔ በቀኝ እግሩ ሱግር ግራግር ተጫዋች ነው አይደል? በቀኝ እግሩ ነው ያስቆጠረ። በቀኝ እግሩ ሲያስቆጥር ደግሞ ጎል ወደ ጎል የመጣበት ቦታ ፖዚሽኑ ራሱ አንግሉ ሰፍቷል። ጎል የመሆን እድሉ ጠባብ ነው። በኤክስጂ ካየው ዝቅተኛ ጥራት ያለው የጎል እድል የምትለው አይደል? አጨራረሱን አሳመረው እንጂ እሱ እና ከመነሻው ከሴሜዶ ጋር በሚሯሯጥበት ጊዜ ኒኮላ ፔፔ እዛ ጋር ባለው ቦታ ፖዝ ብታረገው ይሄ ጨዋታ ይሄን ቅስቀሳ ይሄ ኢንሲደንት ወደ ጎል እንዳልከው ወልቭስ ደካማነቱ በጣም ይታይ ነው። አዎ ጎልቶ ነው ብር የሚታየው። ምክንያቱም አይ ዘንድሮ ወልቭስ እንኳን ብዙ ኒውሜሪካል አድቫንቴጅን አልተጠቀሙም ትላንትናና አሁን ከባዱ የሚሆነው ሜቢ ለአርሰናል ከባድ ይመስለኛል የበርንሌ ነው መውጣት። ትላንትና የተቀየረውን ግብ ጠባቂ ማሳያ ይሆናል። ምክንያቱም አይተዋል ጫና ሲበዛበት እኮ ወደ ማዕዘን የምትነው ኳስ ነው የመጣውና በግር ኳስ ማስጀመር እንኳን ሲቸገር ተመልክተናል። ይሄ የማርቲኔዝ ለካርሰናል መውጣት የግብ ጠባቂው ጎዳል ትል? አይ አሁን ተቀያሪ ግብ ጠባቂ አለ መኖሩ በሁለተኛው ግብ ጠባቂና በዋናው ግብ ጠባቂ መካከል ያለው ልዩነት ብዙ መስፋት የለበትም። ይሄ አይስላንዳዊ ግብ ጠባቂ ነው። ከዚህ በፊትም ገብቶ ያቀም በፕሪሚየር ሊግ የመጀመሪያው ጨዋታ ኳሶችን አድኗል እኮ ግን እግር መጫወት ላይ ግን በጣም ሲቸገር ነበር። እና እንደውም አንዳንዴን ማጋሌዝ ይሰጠው ነበር ኳስ ይሰጠው መልሶ መስጠት ልግብ በጣም ተጫዋቾቹ ወደፊት ተሰበው ሲመጡና ወደፊት ሲጠጉት ኳሱን ቀጥታ ወደ ማዘመት ወደ እጅ ነው የሚያወጣው። ምን ያህል ቁጭ ብሎ ጭንቀት ላይ ነው ያለው። ልምድ ማነስም አለ እሱ ቁጥሩ በጣም ቀንሷል። ልምድ ማነስም አለ። ለመጀመሪያ ጊዜ ነው በፕሪሚየር ሊጉ ላይ ሲሰለፍና ቡድኑ እየተብረከረከ ሳለ የገባ በረኛ ነው። ምንም ቢሆን የሚፈረድበት አይመስለኝም። በማርቲኔዝና በሌኖ መካከል የነበረው ክርክር ሰሞኑን በተለይ ከዚህ ጨዋታ በፊት ሌኖ ያዳናቸው ኳሶች እነርሱን ያነሱ በቃ ይሄ ክርክር መቆም አለበት ሌኖ ይበልጣል የሚሉ ወገኖች ብቅ ብለው ነበር። ማርቲኔዝ ዛስቶን ቪላ መሄዴ ጠቅሞኛል ይላል። ዛም ደግሞ በቋሚነት እየተጫወተ ጥሩ ብቃትም ያሳየ ነው ያለው። The shots pulled. The shots pulled. The shot FM 101.1 ከመንሱር አብዱል ቀኒ ጋር በመተባበር